እሺ ክብራና አድማጮቻችን የቦም አርሊን ኖ ማን ኖ ክራይ የሚለውን ወደኛ سنመልሰው እታለሜ አትነፋረቂ ወይም እታለሜ እንባሽን አብሹ ለምን እንችላለን እንግዲህ በርታ በርታ በይ እናቴ እንደማለት ነው ዛሬ እንግዳችን የዮጋ የሜዲቴሽን የህይወት ክህሎት ስልጠና መምህር የሆኑትን አቶ አበራ ደጉን ነው የጋበዝነው በርካታ ቁም ነገሮችን ስለ ሜዲቴሽን ጥቅም እየነገሩን ቆይተዋል እስኪ ከራሴ ተሞክሮ የህይወት ልምድ ልነሳና እኔ አሁን ሁሉ ጊዜ ሩጫ ላይ ነኝ ስራ ባይኖርኝም እንዲሁ እንደተዋከብኩ ነው ታዲያ እንዴት አባቴ ብዬ ነው የራሴ የጥሞና ያርምሞ ጊዜ የሚኖረኝ መፍትሄው ምንድን ነው ይላሉ የግድ ነው የራስ ጊዜ ያስፈልጋል የጸጥ ያለ ቦታ ያስፈልጋል የተረጋጋ ድባብ ያለው ሁኔታ ያስፈልጋል ይህ መነሻችን ነው ከዛም ነው ምን ጀምረው ከየት ይገኛል ነው እኮ እሺ ቀደም ሲል አሁን ላይ መኖር ሚል ሐሳብ አንስተዋል አሁን ላይ ስለ መኖር ያለፈው አልፏል ስለ ወደፊቱ ደግሞ ምናቀው ነገር የለም ስለዚህ በእጃችን ያለው ዛሬ ነው አሁን ነው እና እዛ ላይ ነው ትኩረት ማድረግ ያለብን ብለዋል አሁንም እንዲሁ ከራሴ ምሳሌ አድርጌ ልነሳና እኔ አሁን ሁልጊዜ እንደተዋከብኩ ነውና ምንም ጊዜ የለኝም ሊያመልጡኝ የማይገቡ የህይወት ነገሮች ብዙ ጊዜ ያመልጡኛል ብዙ ነገሮች ላይ ትኩረት ስለማደርግ ይጃቸዋለሁ ያመለጡኝ ነገሮች ዘርዝሬ መናገር እችላለሁ ለምሳሌ በርካታ ሰርጎች አመልጠውኛል በርካታ ልደቶች የልጄን ልደት ጨምሮ በርካታ ከስራ ጋር የተያያዙ ስብሰባዎች አመልጠውኛል ስለዚህ ወይኔ ጉዴ ዛሬም ስብሰባ ነበር እንግዲህ እሱ ላይ ትኩረት አድርጌ አመልጠውኛል ማለት ምንድነው ታዲያ እሺ መፍትሄው ይላሉ ጥሩ ጥያቄ ነው መልሱ ግን ቀላል ነው ቅድሚያ መስጠት ላለብን ነገሮች ቅድሚያ መስጠት አለብን ቅድሚያ መስጠት ያለብን ነገሮች አሉ ለምሳሌ ቤተሰብ ስራ የጤንነት ሁኔታችን ወዘተ ተርፈልንላችሁ እንችላለን በጣም ጥሩ ውይይት ያደረግን ነው ያለነው አድማጮቻችን በጣም ደስ የሚል ሐሳብ ነው እስቲ ወደ ሜዲቴሽን መጀመር የሚፈልጉ ሰዎች ይኖራሉና እንዴት መጀመር እንዳለባቸው እንግዲህ ድካም የሌለበት ይሁን አቋራጭ መንገድ ይሁን አቋራጭ ባንለው እንኳን የተሻለ ነው የተሻለ መንገድ በቀላሉ ነገሮችን እንረዳባቸው ሁኔታዎች ብንለው የተሻለ ይመስለኛል እነዚህ ነገሮች ደግሞ አየር ላይ ያለ መስሎት ነው ምን አቀልሉ በእናትክ ሰዓት አልቋል ያልኩት ክሮስ ምንም ይሰማኝ አልቻለ በጣም ደስ የሚል ውይይት እያደረግን ነው እንግዲህ በሚሊዮን የሚቆጠሩ አድማጮቻችን እያዳመጡ ነው ያሉትና እስቲ የሚያስተላልፉት መልእክት ካለ እድሉ ልስጥዎት ሰማን ዴ ሰንድ ግዜ ተነስ የጆሮይ ፈልኪ አሁን ተመቻች ቸለ ይተቀመጨ ይሄሩት ተነስ ተነስ አንድንም እንትለም እንደነበረኩት ቸት ምን ለጣ መሃል እኔም ብረት በያሽ ካሉ ለቀር ማንም አቀመ እንዴት አልተሰማኝም ተበስጨ ነበር ማለት ነው ዋ
እንዴት ነው አጥምቶኝ ነበር? ጫሻ ማሮጭ ሰውጣ ሰውጣ ከቀልብ ሁን እንጂ ምንድነው እንደዚህ? ይሄው ያዝረከረከው ነው አታይም? ይሄው ይሄው ያዝረከረከው እኮ ቢሰበሰብ አንድ ስረኛ ይጠይቃል። ከቀልቡን ራስ ያጣደፍኩ እኮ ነው። ምንድነው ማጣደፈው? እኔ ብቻዬን መሆን ስለፈለኩ ነው። ጊዜውን ፈልጓለሁ። ትልቅ እቀዳለኝ ዛሬ ትልቅ ስራ አለኝ። ቢሆንም ግን ቀልብ የሚባል ነገር አለ። ሜዲቴሽን ስራ አላልኩም እንዴ? እንደዚህ አትሆንም ነበር። ይሄው አይስቶ ቆይ ቆይ ይሄው እንደዚህ ሰብሰብ ቆይ ረፍስተ አንተ ይሄው ሰብሰብ እንዴ አርገ ይሄው ጣምዘዝ አርገ ለራሱ ብዬ ነው ብላ እንዴ ከምን ተካለብ? ለምንድን ነው ሜዲቴሽን ማጀምሪውና ራሱ ማትለውጥ? ኦ ዛሬ ነው እንዴ ሰማው ሜዲቴሽን? አይ ዛሬ ትላንት ነው ሰማው። የኔ ቆንጆ ስጨርሽ እቺ ለቅለቅ አርግያት። እሺ ጎበስ። ግን እኮ ማሚ ዛሬ ትምህርት ቤት ኮላጅ ጋር ነው ተብዬ ነበር። ውይ የኔዬ ዛሬ እንኳንም አልቀርበት ስራ አለኝ። አታይም ረፍቶብኝ እንዴ ስጣደፍ? ባይሆን በስዬ ስላለ ከሱ ጋር ተይደብሮሽ። እኔ በጣም ብዙ ምሰራው ስራ አለኝ አልችልም። አሁን ምንም ስራ የለኝም በቢጃማ ነው ሙሉ ስትላል ነበር። እኔ ነገር መቼ በሐሳብ ይረጋለሁ? አሁን ሳስበው ትልቅ ስራ አለብኝ ብዙ ስራ አለብኝ። በልበል ምሰርዘውን ሰርዝና አብራሃት ሂድ አደራ በስዬ። ፕሮግራም አለኝ ይያል ጋሉ ደኑ አሉ ነገርኩክ። ምን አርገሽ ነው ደግሞ? ኧረ ተይ አንቺ ልጅ አንዳንዴ ከቀልብሽ ጋር እንኳን ጊዜ አሳልፊ። ሜዲቴት አርጊ እስቲ። ቀልብሽን የትም ጥለሽ ስትዛለ ይሄን አንድ ጥፋት አጥፍተሽ ነው ወላጅ አምጪ የተባልሽው። ኧረ እኔ ምንም አላረኩም። ስብሰባ ስላለ ነው ኮላጅ ጋር ነው የተባለው። የምን ስብሰባ ነው? ይህን እንግዲህ ወይ የመማር ማስተማሩን ሂደን ለማሳለጥ ምናምን ለማለት ነው ወይ ደግሞ ዋጋ ለመጨመር። ይኸውልሽ ወላጆቼ የሉም ክፍለ ሀገር ሄደው ማነው ክልል ከዚህ ሁሉ ወንጀል ሰርተው ታስረዋል ባያቸው፣ በቃ ዘብጥ እያወርደዋል ባያቸው። ምነው እስኪ ከተቀመጥክበት ተንቀሳቀስ። አረ ከቤት ወጥተህ ተንቀሳቀስ፣ ፀሐይም ያግኝህ። ጠወለክ እኮ እዚህ። ዊዲካ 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 ዊዲካ፣ ተጋድመህ አድረህም ደከመኝ ትላለህ። ምን አንድ ቢንቢ ዝዝ እያለች አላስተኛ ብላኝ ከእሷ ጋር ሌባና ፖሊስ ይጫወት ነው የነገው። ዛሬማ ይምሽ ብቻ አለቃት። ልጅ ወልደህ በማጫወቻ ሰዓት ከቢንቢ ጋር ትሯሯጣለህ። እና ደግሞ ምንድነው ሁሉን ነገር ከልጅ ጋር ማያያዝ? ትላንት ቡና ድገሚን ስልሽ ልጅ ወልደህ በመድገሚያ ሰዓት አልሽኝ። ዛሬ ደግሞ ከቢንቢ ጋር ማያያዝ ምንድን ነው እንዴ? አሁንስ በዛ እጭ። እኔ ምርር ነው ያለኝ። ቶ ልጄ ቶ ልጅ ወልደ በመቆጫ ሰዓት ምን ተቆጥቶ? አሁንም አገራው ተጋብቶ እውነታውን ተይት ታመጣዋለህ። ለድራማው እንኳን አባትነትን ተጫውት ቢሉ ከይት እንዴ? ቀበሌ ኪነት አባቶኝ ድራማ ስሰራ አላየሽም? አላጨበጨብሽም? ገና ከመድረክ ብቅ ስትል በጥይት ተመታህ የምትወድቅበትን ድራማ ነው። እኔ ነኝ አባቷ፣ እኔ ነኝ። የአባት ውለታው ድንቅ የጥበብ ስራ በህይወቱ አልተሳካለ። ሰው አንድ ቃል እንደው ሳይናገር እንዴት በጥይት ይሞታል? ቆይማ ማቃሰት ቃል አይደለም እንዴ? ማለት ቃል አይደለም እንዴ? ተወኝ እባክህ። ቀበሌ ብቸኝነቴ ነው እኔ ማስታውስ። አንቺ አለልሽም እንዴ? ምን ትሰሪያለሽ እዚህ? በአቋም ያደረገን ብለህል እና ስትይ እኮ ስትይ ሀሳብን ከቀየርክ እየጠበቅኩ ነው። አልቀይርም። ለምን ቀይራለሁ? ፍንክች ያባቢለዋ ልጅ። ሀሳቤን አልቀይርም። እሱ እናያለና እንዴ እዚህ እናያለን ምናምን ከምትይ ትምህርት ቤት ሄደሽ የምታየውን አታይም? ከወላጅ ጋር ነው የተብዬ ብቻ እንዴት ሄዳለሁ?
እሺ ግድ ከሆነ ሼባውን ሂጅና አስቸግሪ። አንተ ያለህ እንዴት ሙሉ ቀን እንጠይቀዋለሁ? ሙሉ ቀንን አላልኩም አባትየው። እኮ አንተ ያለህ እንደሳቸው ነው ቢሆን አስቸግሪ። ስንት ቀን በጉጉት ስጠብቀው የነበረውን ጊዜ አዝናለሁ። በጣም አዝናለሁ። ሼሞኑ እግሬ ተሰበረ። ይኸውልሽ ስታቻኩኝ እግሬ ተሰበረ እና አረፈው። ደስ አለሽ? ለምን ደስ ይለኛል? ወይ እግሬ ሶስት ቦታ እኮ ነው የተሰበረው። ወይ ምንድን ነው የሚሻለኝ? አሁንስ ደስ አለሽ እንዴ? ለምን ደስ ይለኛል? ወይ ከዚህ በኋላ እኮ መራመድ አልችልም። እግሬ ቀይጠማ ነው እኮ የሆነው። ደስ አለሽ አይደል? እስኪ እንዳነክኝ አልፈልግም። አራት ቦታ ልታረግብኝ ነው? ልሰብርኝ አልፈልግም። ወይ ግን እውነት ተሰብረ ነው? ምን ውሸትህን ነው እያልሽ ነው እንዴ? አው ስደብኝ ስደብኝ። አሁን እግሩ ተሰብሯል፣ ሮጦ አይዘኝም ነው? ስደብኝ፣ ችግር የለው። ወይኔ በቃ የኔ መጨረሻ እንዲሆነ እናቀረው። እንዲህ ምንም ተስፋ የለኝም። አንቺን አላስከፋም ብዬ እንዲሆንኩና አረፍኩት። መቼም ጥሩ ሰው አይሳካለትም ዘንድሮ እንደሆነ። በቃ ሂጂ እንጂ እንዳይረፍድብሽ። ሂጂና ሼባውን አስቸግሪ። እንዲህ ቆመሽ ልትውይ ነው? ይረፍድብሻል። ሂጂ። ኧረ ያርግብኝ። እግሩ ተሰብሮ ነው? ደግፊኝ ሳልውሰጅኛል። ምንድን ነው ያልሽው? እግሩን ተሰብሮ ነው ወይ ልበላቸው? አይነቱን ንገሪያቸው። ለምን ትዋሻለሽ? ሶስት ቦታ ነው በያቸው። አንዱን እዚህ ጉልበቱ ላይ፣ አንዱን ከፍ ብሎ ዳሌው ላይ፣ አንዱ ደግሞ ምንድን ነው የሚባለው ይሄ ሙሃይቱ ላይ። አሁን ደስ አለሽ እንዴ? ለምን ደስ ይለኛል? በብርሃን ባንክ ቁጠባን ባህሉ አድርገው የስኬትን ጉዞ ይጀምሩ። የላቀ የእድገት የብርሃን ቤተሰብ የስጦታ የትምህርት የደሞዝ ክፍያ የመጦሪያ የቁጠባ ሂሳቦችም አሉን። ብዙ ይቆጥቡ፣ ጠቀም ያለ ወለድም ያገኙ። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ። መልካም የገና በዓል። ቦሌ ጊፍትስ የደስታ ማዕከል እንኳን አደረሳችሁ እያልን ሀገር ቤት ላሉ ወዳጅ ዘመዶ ለበዓል የሚያስፈልጋቸውን በስልኮ ቦሌ ጊፍትስ ዶት ኮም ገብተው ይዘዙ። ቦሌ ጊፍትስ የደስታ ማዕከል። አባዬ ጋዜጣውን እኮ ገልብጠከዋል። አባካቸው አይናችሁን ቅኔ ላይ አንሱ። ሰው በቤቱ ረፍት ሰላም የለውም እንዴ? በቤቱ ሰላም አያገኝም፣ ረፍት አያገኝም። ደህና አደራችሁ። የኔ ደህና አደርሽ። ውይ ይሁን ነገር እኮ ላስቸግራችሁ ነበር። ትምህርት ቤት ዛሬ ከውላጅ ጋር ነው ተብዬ። ሂሩቴ ስራ አለባት፣ በስንቱ ደግሞ ወድቆ ተሰበረ። አይ በስ የሆነ ቦታ መሄድ ካልፈለገ እንዲህ የሚሰበራት ነገር አለ። ሼቦን ጠይቂውና ከእሱ ጋር ሂዱ ብሎ እኮ ነው የመጣው። እኔ ያለው ሙሉ ቀን ምን አስጠይቀሽ? እኔ አባትሽ ያለሁልሽ አይደለም? ሼቦ እኮ እሱ። ውይ እርሱን እኮ እንዳላስቸግር ብዬ ነው። ኧረ ኧረ ምን ችግር አለው? እኔ ያለው ማንት አትሄድም እንዴ? አንተ ግልበጥ ጋዜጣህን አንብብ። እማዬ
እንኳን ደስ አለሽ ወላጅ ለወድሽ ነው እልል በይ የኔ የማዕረግ ልብሴን ለብሼ መጣ ጠብቅ ባርኔት አይን እንዳትነካ አንተ ሰምተኛል ስቶቡን አላጠፋሁትም እንዴ? ቶሎ ባልደረስበት እኮ ተቀጣጥለን ነበር። እንዴ? ጋሽ ምን ሆነ ነው አንተ ወረቀት ተሰብርካሉ? አው አው ጋሽ እንግዲህ ምን ይደረግ እሱ ያመጣውን እንግዲህ ሶስ ኪመልሰው ታዳ ሜዳ ላይ ነው የሚሻለው እንትን እንደሱ ይሻላል ለሚል የባለሙያ ምክር ሰምቼ እኮ ነው ነው ምንሽም ሙያት ግን ማለት ተሰብርከው አው እምሽካለ ሙያተም ሽካለ አው ምን ነው ሙያት ከማን ይበልጣል ከማን ያንሳል እንደው በሽታውን ይደበቀ ይባል የለ እንደው ተደበቀው እንዳይቀር አው ቆልተኛ እርግጠኛ ነኝ አንድ ሰው ሲዋሽ በቀላሉ ማወቅ ይችላል ችሎታ ይካን ፖሊስ መርማሪያ አይተናነስም ለምን ዋሸ እንዴት ዋሸ በሽቱ ምን ይተርፋል ይሄንን መርምር ይደርስባቸዋል ነው አጣርፋ ጣርፋ ይሁን እንዲሆንኩና አረፍኩላት አዙ ምንም አትሆን ዝም በልበት አረ ችግር የለም እኔ ምርብሽን ሰው ከሌለ ምን ሆናለሁ ምንም አልሆነም ተጫዋት ተጫዋት አየው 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 ያቡ ሸማኔ የግሩን አጣጣል አይሄሉ አይግራ አጣጣል እኔም ወጣት ሳለሁ ልክ እንዴት ነበር የግሪ አጣጣል ልዩ ነበር ውይ ይግሪ ሰማጣት ግባ እና ተኛ ምን ዋጋለሁ የሚገዛልኝ ሰው አለ ወይኔ በስንቱ እንዴ አንድ ደና ሰው ልጣ አንድ ምይረዳኝ ግድከውና ዝም የሚያሰኝ ከሆነ እገዛላለሁ ጎሽ ጋሽ በጣም ነው ማመሰግነው በጣም ነው እረዱኝ በጣም ነው ጎሽ እዚያ ራቅ ብሎ አንድ ትልቅ ፋርማሲ አለ መድኃኒታቸው እንዴት ጥሩ መሰሉት ከዛ ይገዙልኝና በቃ እሱን ወስዳለሁ ባንዴ ነው ይሻለኝ በጣም ነው ማመሰግነው ጋሽ በነፍስን ይደረሱልኝ ምንድን ነው ሞልዳጨርከው አይነበብም ፋርማሲዎቹ ያነቡታል ችግር የለውም እንደው እዚያ አካባቢ እንኳን ቢያጡ ቀለል አድርገው ዝም ብሎ ከተማውን አካለው ፈልገውልኝ ይምጡ በጣም አመሰግናለሁ ጋሽ እንግሊዘኛ ነው ወይስ ሳቱሳ ምንድን ነው አረ ዝም ብለው ይዘውት ይሄዱ ይጻፈው ነገር ትርጉም የለው እኔ አይጣፋኝ ጋዜጣን ዘግዝቄ ባነብ የሚገባ ይሰው ነኝ ሲመስለኝ እንደወጣለት ፈልጓል ለምን አይደለማ እንዴ ዋም ባከን አለበት እንዴ ምን አለ አጥበቃችሁ ቧንቧውን ብዘጉት ዋሙ ቆጥራለሁ አረ እንተዛዘን እንጂ እንዴ በኋላ ቢል ሲመጣኛል አይደለ እንዴ ዋጋም ጨምሩት ተው እንጂ አሁን የዛፍ ምን ያረጋል ምን አለ የንጽድ ብትቆርጡት ለምንድን ነው ማቆርጡት እኛንም ተናጋሪ አታርጉን እንጂ እንዴ ተው እንጂ እንዴ እሺ
ይኸው ድንጋዩ። አሁን ይሄ ድንጋይ እዚህ ጋር ምን ያደርጋል? ማለት እርጉዝ ቢያደናቅፍ ምንድን ነው የሚፈጠረው? ኧረ ተው፣ ለመጪው ትውልድ አስቡ። በጣም ነው ማዝነው፣ በጣም ያሳዝናል። በጣም ነው። ነይ ነይ እንጂ። እንዴት ዋላችሁ? እንዴት ዋላችሁ? እንዴት ናችሁ? እንዴት ናችሁ? ሰሉ ቁጭ ብሎ አይገባም። ይኸው ይህ መብራት በቀን መብራት በቀን እያየሽ ነው። በቀን በጠራራ ፀሐይ መብራት፣ የፀሐይ ብርሃን አይበቃም? እሺ አሁን ይህንን የት ሄደን ነው ምንጮ? ለማን ነው አቤት የምንለው? ወገኖቼ የት ሄደን ሪን ነው? ራበኝ እንደ ምስል ቆይ፣ መጀመሪያ ምሳ ያለብለ አንዱ ደግሞ ተንቀልቅሎ እንዳይገባብኝ በሩ ልዝጋ። አቤት አቤት። እንዴ ቆማል እንዴ? በሩን ሳይዘጉት ሄደው ንፋስ አስመቱኝ። መድኃኒቱን አገኙልኝ? ምንድን ነው ይሄ? የታወቀ ነው ውጌሻ፣ ተፈልጎ የማይገኝ ውጌሻ ነው። የማይነበብ መድኃኒት የሰጠው ጽፌ የሰጠሁትስ? እሱን አምጡልኝ። እኔ ውጌሻ ምን ያደርግልኛል? አይቶ ችግር የለም። እኔ እንዳውም ስራ ትቼ ነው የመጣሁት። ያን የቀረውን አንድ እግር እሱን ጨርሳለሁ። ሰው ስላመቅባሽ የታወቁት የለም። አንተ ቆይ ዝም በላ ተጠቀመጥ። ምንም አለው እኮ ጋሼ፣ ምንም አያደርግልኝም ውጌሻ። ምኑን የሚያክመኝ? ይሄ እኮ በወጌሻ የሚሆን አይደለም። በሳይንሳዊ መንገድ እንትን ብለን መታየት ነው ያለበት። ሳይንሱ ከኛ የተረፈ ነው እባክህ። ሳይንሱ የሚለው ይገርማችኋል፣ የዛሬን ያርገውና ያኔ አትሌቶቻችን በሙሉ እኔ ነበርኩ ማሻቸው። ኦሎምፒክ ቀጥ አድርጌ ቻልኳቸው። እንደውም አንድ ጊዜ ትዝ ይላችኋል፣ ዚምባብዌ ኦሎምፒክ ሲከበር እኔ ነበርኩ እያንዳንዱ ሯጭ ቀጥ አድርጌ ያዝኩት። ማን ነው ያጭሩ 100 ሜትር ቅብብሎች ሯጭ? ራሱ እኮ እንደው የሆነ ኩርማን ነገር ነው። ግን እሱ ልጅ አረ ማን ነው ስሙ? አፌ ላይ እኮ ነው፣ አፌ ላይ፣ አፌ ምላስ ላይ፣ ጥርሴ ላይ። ምን ነው ዚምባብዌ ኦሎምፒክስ የተከበረ ጊዜ? አረ ዚምባብዌ ኦሎምፒክ አላዘጋጀችም እባክህ። እንዲሁ ቀደም ቀደም ስትል ነው እግሬ የደቀቀው። አምጣለ ልይልህ። አረ አረ እኔ ጊዜያዊ ነገር ነው፣ ምንም ነገር አያስፈልገውም። አንተስ ወዲህ በል ይልህ፣ ወዲህ በል አምጣ። አይ አይ ይሄኛው ይሄኛው እንዴ እንዴ! አንተ በቁም ሀልቅ የለም እንዴ? ምን ሆናል? ምን ያልሆነው ነገር አለ? ወዲህ በል አምጣ። እቲ ውልቃት ስብራት የለህም እኮ ተሰባብረሃል። እንደ እድሜው አይደለም፣ ይዘላል፣ ዝላ ይወዳል። አይዞ ግጥም አድርጌ ነው በሸንበቆ ማስረል። ይገርማል፣ ይሄን ወጌሻነት የጀመርኩት በጃንጥላ ስራ ነው። ጃንጥላና እግር ደግሞ በጸባያቸው እንደትማማች ተመሳሳይ ናቸው። ዝናብ ይዘንብ የለም ሊዘንብ ሲል እንግዲህ አጉረመርማል። በቃ ጣለ ብዬ ጃንጥላ ያነሳው እየመሰለኝ ስንት የመሰለኝ ባለቤቴ ንግር ብዱ አዩ አዩ ቻል እንጂ የአቦ ሸማኔ አቦ አሁንም ይሮጣል። አይዞ እንግዲህ በመጀመሪያ ትንሽ ያመሃል፣ ቀጥሎ ትንሽ ትልቅ ያመሃል፣ ከዛ በኋላ በትልቁ ትልቅ ያምህና እሸት ተርጎ ትቶ ይሄዳል። አይዞ አይዞ፣ በርታ አንበሳው በርታ። እሺ እሺ ግሽ አንተ ነው አይደለም አቦ ሸማኔው ነው። በርታ እስቲ ጀምር። ምንድናት እናወጣታለን። የጤማ ገና ማውጣት እኮ ልችን ነው ያ እንዴ? ገና መጀመር። እሺ
ጥራቱና ይዘቱ ዓለም አቀፋዊ የንጽህናና ጥራት መስፈርትን ያሟላ ነው። ማአዛ ስልስ ሙሉ ለሙሉ ተፈጥሯዊና ፕሪዘርቫቲቭና አዲክቲቭ ያልተቀላቀለበት ለጤና አስተማማኝ በሁሉም የሀበሻ ሱቆች አሜሪካና ካናዳ ይገኛል። ይህ ፕሮግራም ስፖንሰር በማድረግ ያቀረበላችሁ የጥንት የጦላቱ የሲናልኮ ለስላሳ መጠጥ ነው። ካርቴጅ አቦት ላይ እናስተካክላለን ያሉትን ሁሉ ይዣለሁ። አጥሩ ላይ ጠርሙስ ሲከስከስ እሱንም አስተላልፋለሁ። እናስተካክላለን። እሺ እናስተካክላለን። እንዴ እሺ፣ ዋናው ተግባር ነው። በተግባር አታዩን። በቃ እንዴ እሺ፣ እናስተካክላለን። አሁን ወደ ዋናው ጉዳያችን እንግባ። የጠራናችሁ በአጠቃላይ የመማር ማስተማር ሂደቱን እንዴት ማሳለጥ እንዳለብን እንድንነጋገርበት ነው። የሚያሳዝነው አንድ ሁለት ወላጆች አልተገኙም። በጣም ነው የሚያሳዝነው። በጣም እንደዚህ ስብሰባ ላይ የማይገኙ ወላጆች ላይማ ምንም ይቅርታ አያስፈልግም። የማያዳግም ጥብቅ እርምጃ መውሰድ አለባችሁ። አይ እንደሱ እንኳን ሳይሆን ያው ከስራ ጋር ይመችም አይደል? እሱን እንረዳለን። በፍጹም በፍጹም፣ እንደዚህ እያላችሁማ ፊት እንዳትሰጡ። የማያዳግም ጥብቅ እርምጃ መውሰድ አለባችሁ። ይቅርታ፣ ለምሳሌ ሶ በባለፈው ስብሰባ ላይ አልተገኙም ነበር። ይቅርታ። አሁን ወደ ዋናው ጉዳይ እንግባ። በእንቶ ፈንቶ ጊዜያችንን ማጥፋት የለብንም። እሺ፣ ዛሬ እናንተን የጠራናችሁ የልጆቻችሁ ውጤት ጥሩ ስለሆነ በወላጅና በልጆች መካከል ያለው ግንኙነት ለውጤታቸው ማማር ያለው ሚና እንድንነጋገርበት ነው። በዛውም በተከታታይ ውይይቶች ላይ ለሌሎች ወላጆች ተሞክራችንን የምናሳይበት መንገድ ካለ እሱ እንድንነጋገር ነው። አቶ ወስንት ጥያቄ አለዎት? ይቅርታ፣ ከመጀመራችን በፊት መጸዳጃ ቤት ደርሼ ልምጣ። ወጥሮ ይዞኝ እኮ ነው። አላናግራለሁ። ይችላል። እሺ፣ ይቅርታ። እንትን እስክመጣ ሌላ ሌላ ነገር እያወራችሁ ጠብቁ። ፓ እስከ ዛሬ ከሰራኋቸው ሁሉ ምርጡ ያንተ ነው። እውነቴን ነው የምልህ። እጄ ደግሞ በጣም ፍቱን ነው። በዛ ላይ ከፈለክ ደግሞ ቀለም ወይም ፈርኒሽ ሽው ማድረግ ትችላለህ። እግርና ጃንጥላ አንድ ናቸው። እጥፍ ዘርጋ፣ እጥፍ ዘርጋ፣ እጥፍ ዘርጋ። አዎ እጄ ፍቱን መድኃኒት ነው። ድነህ ስትነሳ ትንሳፈፋለህ። አንድ አራት ወር ብቻ። አራት ወር? አራት ወር አልኩ እንዴ? እኔ ነገር ኧረ በቃ ሶስት ቀን፣ ሶስት ቀን ጨረሱ አይደል? በቃ ጨረሱ። ምንድን ነው የሆነ ነገር ቅር ይለኛል እንዴ? ጉጠቱን ውስጥ ረሳሁ እንዴ? እግር ውስጥ ጉጠት? አዎ እኔ ነገር አየህ፣ አብሬ አሽጌዋለሁ። እኔ እኮ ምነው ጠነከረብኝ እላለሁ። ለዛ ነበር ያ ሁሉ ትግል። አይገርምም? ቆይ እኔ የምለው ይሄን እንደገና ፈተን ከምናሽገው የጉጠቱን ሂሳብ ሂሳቤ ላይ ብንደርበው አይሻልም? ፈታ እንደገና ጉጠትን አውጣ። ግድ እንደ አሁን ይሁን፣ እዛው ይሁን፣ ይሁን ሂሳቡ ይታሰብ። እንዴ እንደገና ይፍታኝ እንዴ? ይሻላል። አዎ ይሻላል። በጣም ጥሩ። ደግሞ በዛ ላይ ይሄ እንዴት አይነት ምርጥ የዩጎዝላቪያ ብረት መሰላችሁ? መቼም እርግጠኛ ነኝ በሬዲዮ ላይ ታመሰግነኛለህ፣ ታስመሰግነኛለህ። አመሰግናለሁ፣ አመሰግናለሁ። ቆይ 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 እንዴ! አቤት። እንጂ አባሽማኙ እንዳቆን ሲዛት ሲበላታታይ ነው። ሌላ ጊዜ ሌላ ጊዜ። ስራ ትቼ ነው የመጣሁት አላልኳችሁም? ያን እግር ሄጄ ልጨርሰው የተውኩትን። እግሩ ሲታሰር እውነቱን ያወጣል ብዬ ነበር፣ ነገር ግን በውሸቱ ሊገፋበት ቀጥሏል። የፈለገ ርቀት ቢሮጥ እንዳቦ ሸማኔ እደርስበታለሁ። አዝናለሁ፣ በጣም አዝናለሁ። በጣም ነው ማዝነው። ዋሄለም ዋሄለም፣ ወገኖች ይሄ የሚያዛልቀን ነገር ነው። በጣም ነው የሚያሳዝነው። እሺ ዛሬ ብዙ እንዳናቆያችሁ ወደ ጉዳያችን እንግባ። እናንተን የጠራናችሁ ትምህርት ቤቱ ለስድስት ተማሪዎች ጥሩ ውጤት ላስገኙ ተማሪዎቻችን ለአንድ ዓመት የሚቆይ ነፃ የትምህርት እድል ወይም ስኮላርሺፕ አዘጋጅቷል። በዚህም እንኳን ደስ አላችሁ። ልጆቻችሁ የተለመደውን ትጋታቸውን ሳያቋርጡ ለሌሎች ተማሪዎች ምሳሌ እንዲሆኑ እንፈልጋለን። እንዴት እንዴት? ምን ማለት ነው? ለልጆት ያለንን ትልቅ ቦታ ለማሳየትና ለሌሎች ተማሪዎች ምሳሌ እንድትሆን በማሰብ። ምን አግብቷችሁ? እኔ አባቷ እያለሁ እናንተ ማን በነጻ አስተማሪ አደረጋችሁ? ቢሆንም ቢሆንም እንዴ እኔ በህይወት እያለሁ አቅሜ ቢደክምም ለልጅ አላንስም። ማንም ለልጄ ትምህርት ቤት እንዲከፍልልኝ አልፈልግም። እንቲ
ምን ነው? ሊሄዱ ነው እንዴ? አይቆያ ማራ መለሰለል ማለት መለሰለል እግዚ መለስ ምን በሸምበቆ ስለታሰረ ነው የሚመለሰው? አይ ይሞቃል አይደል? ምኑ በሸምበቆ ስለታሰረ? አዎ ይሞቃል። ይበላል። ያሳክካል። አዎ ያሳክካል። ሹካራ አምጣል። አይ አልፈልግ። ሹካ አንድ ጥያቄ ጠይቀ ጠይቁኝ ቶሎ። የምር እግርን ተሰብራሃል? እ? ምን? እግርን ተሰብራሃል ወይ? አሃ እንዴት? ዛን ሰበር ነው እንዴት ታዲያ? አባ ጃንጥላ ሰሪው የጉጠቱ ነገር አደረአ ብለዋል። የተበላሸ ጃንጥላ አለ? እኔ ከሰ ምንድነው ሰያነ ያነገብከው ዝባተ ነው? ይሄ ሽልማት ነው አባ። የጎበዝ ተማሪዎች ወላጆች ስብሰባ ነበረ። እዛ ላይ በየኔ ተደሰቱ መምህር ናቸው ሸለሙ። ያንዷ ልጅ አባት ደግሞ የኔ ወደፊት ለልጄ መሳሌ ትሆናለሽ ብለው ምን ሰለም ሳልጋብዙኝ መሰለው። ከዛ በኋላማ አባቷ መሆኔን ያወቁ ሁሉ አቤት የነበረ ደስታ፣ አቤት የነበረ ክብር፣ አቤት የነበረ ፌሽታ። እንኳን ይህንን ክብር ሳላይ እንኳንም አልሙት። አንተ ምንም ባለፈው የውሸት አባት ነኝ ብለህ ትጋበዛለህ እንዴ? ውሸታም ሆዳም። እንዴ አባ ምንድን ነው እግር ላይ ያሰርከው ሸንበቆ? ዝበይ ጦሰኛ፣ በአንቺ ምክንያት ነው ሁሉ የደረሰብኝ። ሰው በቤቱ ሰላም ያጣል እንዴ? በፌ የድሮ ቀርከ ወንበር እግር መስላል እኮ አንተ። ጭራሽ ሽልማቴን ክብርና ሞገሴን ነጥቀ ደግሞ ልታሾፍብኝም ያምራል። አንተን ሆኜ እንጂ መስዬ አይደለም የተጫወትኩት። በስዬሙት ጭራሽ መቀለድ የሚያምርሃል እንዴ? እንዴ አረፈው ጭራሽ መቀለድ የሚያምርሃል። ረደስ አይልም በስዬ እንዴ? ምን ሆድ ብሶ አልመሰለኝ። እኔ ሄድልሃለሁ፣ ዞር ልልሃለሁ። ነገርን ነገር ያነሳል እንዲሉ አበው በስዬ የኔ ደብል መታ ወደ ቀጣዩ ክፍል ትለፈው ወይ ብለው ሐሳብ አቀረቡልኝ። በደስታ አልኳቸው አዲስ ደብተርና መጽሐፍ ግዛላት። እንዴ የተገዛው ምን ላረጋው ነው? እንኳን ደስ አለ በስዬ ደብል መታላለች። በነገራችን ላይ የድፍረታቸው ድፍረት ምን ቢሉን ጥሩ መሰለ? ስኮላርሺፕ ልንሰጣት እንፈልጋለን አይሉኝም። እኔ አባቷ ያለው ክንዴን ሳልንተራስ እናንተ ምን ቤት ናችሁ እዚህ ምገቡት ብዬ ልክልካቸው ነገርኳቸው። ግን አይገርምም ድፍረታቸው። ለማንኛውም ነገ ልዩ ፕሮግራም ምናምን አዘጋጅተዋል መሰለኝ። ቤተሰብ እንዳለ ይምጣ ብሏል። አንተ አረ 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 ግሬል ዳ ሰብሮ ስኮላርሺፕ ታስከለክለኝ ነው ምን አንተ አንተ ሰብረ አውቄ ነው። አረ እኔ እንኳን አስቀድሜ ጠጥሬያለሁ አውቄ ባሉ ላይ ነው እንዴ? ሶስት ቦታ ተሰበር ካልከው ውሸትህን ነበር ነው እንጂ ከኔ ጋር ትምህርት ቤት ላለመሄድ ነው ውሸታም። የአባቱ ለተው ድሮ ምን ነው? ቲያትር ላይ በግፍ ከተገደልኩት አሳንሻለ። ያው የዋህነቴን አይቶ እሱ ይፈርዳል። የንጹህ ልብ አምላክ እሱ ይፈርዳል። በስንት ቁጣ አንተ ምን ልሁን ብለህ ነው ደግሞ አንዷን ወላጅ መቀመጫዋን በጭራ እየመታ ባልሽን ፍቺና አብረን እንኮብልስ ስትላት የነበረው?
نفسي تشانا ايه وچين كل انت نعمل طول يا جزا دانا يا جرح بسنتو انديت نو يا جرح تشالو انشالو المن ما يطادف نغير لا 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 موتو وي غوش متاچو ازيو سمطادف كورفد عايزو كشال يعني عندي كان عرف ده ما تاكو لنا اسرفدات بقى بتشاين طلعتو يلتهلو نو دي ها منو አይ ብቻ ይሁን ምን አንድ ነገር ሌባ ቢመጣ ሁን እንዴት ሆናለሁ እስዬ ደሞ ሌባ ነው በልናው ጣሙለ ሌባ ላልከው እቺ ታግዛለች ሁለት ጥቅም ያላት ና ቆይ አንዴ ና ቆይ አይዞ አይዞ እስዬ አይዞ ና ቆይ ና አንዴ አይዞ አይዞ እንደዚህ ተሰብስበው ጥለውኝ ሄዱ ብለ በብቸኝነት እንዳታዘ ይሄ የብቸኝነት አረቆስ እንዳትገባ እንዳትቆራመድ በብቸኝነት አይዞ አቃሎ ብቸኝነት ይጎዳል ግን በቃ ቻሉ ለመደው ሌባው ከመጣም አብራቹ ተጫውቱ አይዞ ትላንት ብቻዬን በሆን ደስ ይለኝ ነበር አሁን ብቻዬን ነኝ ግን ደስተኛ አይደለሁ ደስ ያላለኝ እንዲያመልጠኝ ማልፈልገው ነገር ያመልጠኝ ስለሆነ ነው Lucy Dankanash on the Marisash. Bitch, I ain't behold, man, I'm all for him. Man, I'm all for him, bitch, I am. Bitch, I am. Hello, Mando. ነገር ያለው እንዳትበላሽ በነባበብ ብትወጣ ይሻላል በኋላ ነው ያላፊነቱን አለውስድም እንዳትበላሽ ሃል እንድትጠቀም ያስገደድከኝ ነው ላውጣው መሰለኝ ሽጉጤን ከመሳቢያ ውስጥ ያው አቀባበልኩ ነገር ያለው ለፖሊስ ልደውል ነው ደውልኩ 9 1 አይ አይደለም 9 ስንት ነበር ነገር ያለው ይኸውልህ በገባበት በሰላም ብትወጣ ይሻላል እኔ ቀልድ አላቅም ነገር ያለው እንዳትበላሽ ይሮ ነሽ እንዴ ቤት በኩል ገብተሽ ነው አይ